ውድ የብሪጅ ሚዲያ አርማሽ ተመልካቾቻችን ያለፉት 9 ተከታታይ ክፍሎች ሰኔ 19985 በዶክተር ደረጃ ለማዩ የተከተበውን መጣጥፍ ወደ እናንተ ስናደርስ መቆየታችን ይታወሳል ዶክተር ደረጃ ለማየው ከ31 ዓመት በፊት ታዝቤዝም ዝም ከሚል በሚል ርዕስ በጻፉት ዘለግ ካለው ጽሑፋቸው ብዙ ትምህርት እንደወሰድንበት አንጠራጠርም ዶክተር ደረጃ ለማየሆን በእናንተ ስም ከልብ እያመሰገንን የመጨረሻውን ክፍል ይዘንላችሁ ቀርብናል አብራችሁን ቆዩ በተፈጥሮ ክፉ ወይንም ደግ የሚሆን ሰው እንደሌለ ሁሉ ሲፈጠር ዲሞክራት ለመሆን የተመረቀ ፋሺስት እንዲሆን የተረገመ መሪ የለም በክላሽን የፖለቲካ አቅጣጫ ማስወሰን የሚያስችል የፖለቲካ ህብረተሰብ ግንኙነት እስከሰፈነ ድረስ ክላሽን ላይ የሚያዝ ሁሉ በአንድም ሰው ሬሳ ላይ ተራምዶ ከፈለገው አይነት ቅዱስ ዓላማ ላይ ለመድረስ የተነሳ መሪ ሁሉ መንግስቱ ማርያምን የመሆን እድላለሁ መንግስቱም ቢሆን ሰው ሳይገድል ቢገዛ ገድሎ ይገድሉኛል ብሎ ከመንግስት ይልቅ ሹሞ አብሮ ውስኪ ቢጠጣ ይመርጥ እንደነበር መገመት ይቻላል ለእርሱም የስንዴ ለማኝ ከሆነ አገር ይልቅ ሀብታም አገር ቢገዛ ይሻለው ነበር የእኛ አገር ኳስ ተጫዋቾች ሌጎስ ላይ የናይጄሪያ ጥጋበኞች ዳቦ ሲወረውሩባቸው ከእኛ ያነሰ የበሸቀ አይመስለኝም ደርግን የተቃወመ የቀድሞ መንግሥት ደጋፊ ነው ሲል ሰደድን የተቃወመ የአብዮቱ ጣላት ነው ሲል እኔን የተቃወመ የኢትዮጵያ ጠላት ነው ሲል ግራቀኙን እየጨፈጨፈ ኢትዮጵያን ለእናንተ ዳረጋት እናንተ ማቶ ሀጎስ እኛን የሚቃወም የደርግ ደጋፊ ነው ባዮች ናችሁ ቲፔሌ ፍስልጣን ስለያዘ የድርጅት ብቻ ሳይሆን የባዮሎጂ መታወቂያ የያዙ ገዢ መደቦች በየቦታው እየተፈጠሩ መሄዳችሁ አይቀርም የትግራይ ብሔረሰብ አባሎች ድሮውንም ከየትኛውን ብሔረሰብ የበለጠ በወገናዊነት እንደሚጠቃቀሙና በዚህም ምክንያት በሌሎች ዘንድ በጥርጣሬ አይን ይታዩ እንደነበር አንተም የምታውቀው ነው በእናንተ ስልጣን ማያዝ ምክንያት ይህ ጥርጣሬ ወደ ስጋት ይለወጣል ትግሬ በተራደር ሲገናኝ እንኳን ስልጣን ይዘው ድሮን አልተቻሉ ይባልለታል በተራጠብ ትግሬ ተባለ ከገላመጠው ስልጣን ይዘናል ብለህ ነው የሚል ሆደባሻ ይበዛል ከዚህ የባዮሎጂ መታወቂያ እያሳየ ወደ ደብረ ብርሃን ስትደርሱ የድል መኪናችሁ ላይ ከተሳፈረው መሀል ስንቱ የእናንተን የታክቲክ ዲሲፕሊን እንደሚጠብቅላችሁ አላውቅም እኔ እዚህ አውሮፓ ያጋጠመኝም ብታይ አቶ ሀጎስ አንተም ከሳሙኤልሰን ጋር የእናንተን አይነት ወዳጅ ያለው ጠላትማ አያስፈልገው ትላቸው ደርግ በወሎ የረሃ ፊልም ሊጠቀም እንደሞከረው ቤተሰቦች እንደ አዲስ መርዶ እየተቀመጡ ነው ሲባል እሰማለሁ የፖለቲከኛው ክፍል ጥፋተኛ የሚለው ማንን እንደሆነ ውንጀላዎች ሲደረጉ የመረጃዎች ጉዳይ እንዴት እንደሆነ አላውቅም እናንተ ቀይ ሽብርን የመኢሶን ሥራ አድርጋችሁ ለማቅረብ ሳትሞክሩ አትቀሩም አትቀሩ መጀመሪያ ነገር ቀይ ሽብርን በሁለት ወቅቶች ከፍሎ ማየት ያስፈልጋል በ969 በኢሃፓ የተካሄደው ሽብር የድርግ ዘመቻ መምሪያ በተለይ መንግስቱ እና አለማዩ ኃይልን ካሸነፈ በኋላ የቺማ የምናውቅብሽ ብሎ የሰጠው አጸፋና የተመረጡ ቀበሌዎችና መኢሶን እስከ ተወሰነ ደረጃ ራሳቸውን ለመከላከል የተሳተፉበት ቀይ ሽብር አለ በ በሺ97 እኛ እስር ቤት እያለን የተካሄደው ዋንኛው ቀይ ሽብር ደግሞ አለ ይህ ቀይ ሽብር በሰደደ የተመራ የነለገሰ አስፋውና የነሻለቃ ብርሃኑ ታማኝ የነበሩ ቀበሌዎች በግንባር ቀደምትነት የተሳተፉበት በኢሃፓ የእርስ በርስ ጦርነት አንጃና ቦልሽቪኮች መሀል ታግዞ በኢህፓና በመኢሶን ላይ የተካሄደው ሽብር ነበር ከጳጉሜ 1969 በኋላ እስር ቤት ሆኜ ከነተኮላ እኩል ሲገረፉና ሲገደሉ የነበሩ የቀድሞ የሀፓ አባሎች እንደነበሩ በአይኔ ያየሁት ነው መኢሶን የፖለቲካ ተጠያቂነት ካለበት በ 969 ውስጥ ለተካሄደው መለስተኛ ቀይ ሽበር ነው ይህንን ምስል ከዛሬ አቋሚ አንጻር ሳየው መኢሶንን በፖለቲካ እምነት ምክንያት መጋደልን ላስቻለ የፖለቲካ ሂደት የራሱ አስተዋጽኦ አለው ከሚለው ተነስቼ እንጂ መዒሶን የጀመረው ሽብር ነው ለማለት አይደለም ያኔም ዛሬም ያለ አንዳ የመጀመሪያውን ጥይት የተኮሰ ብቻ ሳይሆን ሁኔታውን ወደዚያ የገፋፋው ኤሃፓ ነበር ነው ሌንጨኳም ሰኒነዎቲልማፓንሳዱልቆታ ለኬዴስኒኖዎ ትማነጉዳ ዱሎሜ ጉቱ ላለኒቤኮ ናማገራዋያዶትማዲ ላለኒቤኮ ቴምያረውመዲ ገና በተማሪ ዘመቻ ጊዜ የተቋቋሙት ሬዲስቶችን የሚያጠቁ ጠራቢ ቡድኖች ባንዳ ሁሉ ትግል በብዕር ብቻ መስሏሃል የሚል ዛቻ ከዚያም በከተሞች ግድያ ለማካሄድ የተደረገው ድርጅታዊና ትጥቃዊ ዝግጅት የሚያሳዩት ይህንኑ ነው ሬሳ መቁጠር ከተጀመረም በኢሃፓ ነፍሰ ገዳያዎች እጅ የተገደሉት የመእሶን አባሎችና ደጋፊዎችም በጣም ብዙ ናቸው እስቲ ከመኤሶንና ከኢሃፓ የትኛው የተሻለ ሰብአዊ ነበር የትኛው አብዮታዊ ነበር ወዘተ ከሚሉ ጥያቄዎች የሚነሱና በፍቅርና በጥላቻ ላይ ሊመሰረቱ የሚችሉ ፍርዶችን እንተውና የሽብሩን ጉዳይ ከያኑ የፖለቲካ ጥቅሙ አንጻርን ያው መኢሶን በዚያም ወቅት ቅድሚያ የሰጠው ዓላማ ህዝብ ውስጥ መግባትና ቀብሉነትን ማግኘት የሚል ነበር ይህን ዓላማ በተግባር ለመተወርገም ከፈለክ ያንተኑ ቃላት ልጠቀምና የደርገን እንቅፋትነት በቤተ መንግስት ሽኩቻ የኢሃፓን እንቅፋትነት ደግሞ በብዕር ለማስወገድ ነበር የቤተ በውስጥ ጋዜጣና መኢሶን አመራር ውስጥ የነበሩ ጓደኞች ከሚያወሩኝ እንጂ በቀጥታ አልተሳተፍኩበትም ለምሳሌ ያህል መእሶን እነ መንግስቱና እና ኃይሌ ሲፋጠጡ ሁለቱም ወገኖች እንዳይማቱ ለማድረግ የቻለውን ያህል ይሞክር እንደነበር አውቃለሁ መንግሥቱ የእኛ ሰው እንዳልሆነ አሳውቀን እና ለማየው ኃይሌን ማረጋጋት የሚል አቋም ተከትሎ ነበር የመይሶን አመራር በዚህ ፍጥጫ ወቅት የወጣውን ውጋግን የሚለው የመይሶን የውስጥ ወረቀት አውተ ተልታይ ትችላለ አቶ ሀጎስ አለማየሆም ሆነ መንግሥቱ ለቁርስ ሲሆን እንጂ ለመሳ የሚለው ላይ እንጂ መእሶንን ለመብላት እንዳቀዱ አውቀ ነው ነበር አንዱም እንዳይበላን ሁለቱም በተቻለ እንዳይባሉ ለማድረግ መሞከር ነበር የመረጥ ነው የራስ ሰዓት ያኔ ህዝቡን የሙጥኝ ብለን እንተርፋለን የሚል እምነት ነበር ወደ አይሃፓን እንመለስና ራሴም የማውቀው ነገር ስለሆነ ትንሽ ላጫውትህ ዲሞክራሲን በሚመለከት የተሸናፊን መብት ማስጠበቅ በሚለው መልኩ ምን ያህል ገብተን እንደነበር እኔ እንጃ በዚያን ጊዜ ስለ ዲሞክራሲ የጻፍኳቸውን ዛሬም ሳላፍር ላወጣቸው ይችላለሁ ቢያንስ ቢያንስ በዲሞክራሲያዊ መንገድ ለማሸነፍ እርግጠኛ የሆነ ድርጅት ሊሆነው የሚችለውን ያህል ዲሞክራት እንደነበርን አልጠራጠርም በበኩሌ ለዚህ እርግጠኝነቴ መሰረቱ ለኢትዮጵያ ህዝብ በሚኖር ፍቅር የሚበልጠንና በብዕር ጦርነት የሚስተካከለን የለም የሚለው እምነት ነበር የህዝብ ፍቅር ስለሚለው እንግዲህ ያለ ክላሽን ማስመስከር የማይቻልበት አገር ሆነና እኔ እሱም መልሶ ሊወድን ጀምሮ ነበር ስል አንተ ጭራሽ አርዳችሁት አልትለን ገባ የብዕር ነገር ግን ዛሬም ያለቀቀኝ ጉረኝነት ነው ይኸው አንተስ ይዋጣልን እያልኩ አይደል ኢሃፓን በብዕር እንደምናሸንፍ እርግጠኛ ከመሆኔ የተነሳ እነ ኃይሌን ኢሃፓን ለእኛ ተውና ለእናንተ ሌላ ሥራ ስሩ ለማለት ትንሽ ነበር የሚቀረኝ አምስት ዓመት የተማሪ ንቅናቄ ኢሃፓ ቀላል የብዕር ባለጋራ እንደሆነ አሳምኖኝ ነበር በርሊን ስንኖር መካከለኛ ብቻ ሳይሆን አመራር ድረስ ያሉ የኢያፓ ሰዎች በግል ለማስተናገድ ጭምር አጋጣሚዎች ነበሩ ከማርከስ እስከ ማኦ ባለው ትምህርት ቤት ስንተኛ ክፍል ሊመደቡ እንደሚችሉና ምን ያህል እንደገባቸው ለመገመት አስችሎኛል የሚጽፉትንማ ቶ አንዳንድ ዲሞክራሲ በጣም ቆንጆ በሆነ አማርኛ ከመጽሐፍ በቀር እነመላኩ የሚቸከችኩ ስህተተኛ የፖለቲካ መስመር የሚያንጸባርቅ ብቻ ሳይሆን ከተራ ሎጂ ከተራ ቋንቋ ህግጋት ጋር የተጣላ ትርኪ ምርኪ ነበር ያም ሆነ ይህ ሌኒን ስብስብ ስራዎች ቅጽ 13 በሚመዘዝበት የብዕር ጦርነት ኢሃፓን እንደምናሸንፍ እርግጠኛ ነበርን ዛሬም እንደያኔ ደርግ አብረን መስራት ከጀመረን ከአመት በኋላ መኢሶን በሕዝቡ ዘንድ ቅብልነት እያገኘ መምጣቱ ስላላማረው ሊመታን እንደ ወሰነ ሁሉ ኤሃፓም በ969 መጀመሪያ ላይ በአንዳ ሁሉ ትግል በብዕር ብቻ መስሉሃል ብሎ መኢሶኖችን መግደል የጀመረው በብዕር ጦርነት ብዙ መእድል እንዳልነበረው ስላየ ነው ባይ ነኝ አዲሱ የሃፓ የከፈተብን ጦርነት ግን የማናውቀውን ያልተዘጋጀንለት ጦርነት ነበር ለዚህ ነው ፍቅር የመርዕድ ሲገደል በግል የምናውቀውን ከማሳዘን አልፎ በጠቅላላው በመኢሶን ውስጥ ድንጋጤንና በተጀመረው ሰላማዊ መንገድ ሶሻሊዝምን ለማስፋት የነበረውን ምቹ ሁኔታ በማደፍረስ ብሽቀትን ያሰፈ ነው መንግስቱ መንግሥቱ ኃይለማርያምን ለመግደል ካደረገው ሙከራ በኋላ የግድያው ኢላማ መዒሶን ብቻ ነበር እዚህ ላይ በግልጽ ከደርግ ጋር የምንሰራው እኛ ብንሆነም የአባይን ሽብር የሚያካሄድበት ጊዜ በደርግ መዋቅር ውስጥ ከኛ የበለጠ ተሰሚነት እንደነበረው መረዳት ያስፈልጋል መይሶን የራሱ አባሎች እየተገደሉበት በእርሱ አበረታችነት የተመረጡ አገርና አብዮት ወዳድ የቀበሌ ተመራጮች እየተገደሉ በሕጋዊ መድረክ ላይ ተጋልጦ የሚሰሩ አባሎቹና ደጋፊዎቹን ከያፓ ግድያ የሚከላከልበት የራሱ የትጥቅ ሁኔታ የድርጅት ጥንካሬ አልነበረውም ስለዚህም የግዱን እርሱ የሚያዛቸውን የደርግ የመጨቆኛ መሳሪያዎችን ተገን ማድረግ ነበረበት በእነርሱ በመጠቀም ራሱን ለመከላከል ሞክረዋል ግን ደግሞ እዚህ ላይ በማተኩርበት የ969 መኢሶንና ኢሃፓን የሚመለከት ነጭና ቀይ ሽብር አብዛኛው ፍጅት ኢሃፓ ወጣቱን አስገድሎ የደርግን ፋሽስታዊነት ማረጋገጫ ሊያስደርገው የፈለገ በሚያስመስል ሁኔታ ከደርግ ቋሚ ተጠሪዎች ጋር እያጋፈጠ የደረሰው ፍጅት ነው ለእነዚህም ወንጀሎች መኢሶን ተጠያቂ ሊደረግ ነው በበኩሌ ኢሃፓ በመዒሶን ላይ ላካሄደው ነጭ ሽብር ብቻ ሳይሆን ለዚህ ኃላፊነት ለጎደለውና ወጣቱን ላስመታ የትግል ዘዴም ጭምር ተጠያቂ ነው ላለሁ በዚህ ወቅት በተካሄደው ሽብር ለመኢሶን የደርሻውን የፖለቲካ ኃላፊነት ለመስጠት አላመነታም መመለስ የማልችለው ምን ምርጫ ነበረው የሚለውን ጥያቄ ነው እስር ቤት ሆነን ኃይሌ አንድ ቀን ኢሃፓ በ968 መጨረሻ ግድም አቅርቦ ስለነበረው የግንባር ጥሪውና ጥሪውን ተቀበለናል ብለን ለመደራደር ብንሞክልሻል ነበር ይሆናል ብሎኝ ነበር በነበረው መካረንና በኢሃፓ ግትርነት ይህ ድርድር ምን ውጤት ያመጣ እንደነበር አላውቅም ደግሞም ኢትዮጵያ ውስጥ ክላሽን የያዘና በራሱ የሚተማመን የፖለቲካ ድርጅት እንደራደር ሲል እጅህን ስጥ ነው የሚል ኢሃፓም ኢሃስን አለኝ ባይ ነበር ለማንኛውም ኤዮሶን ተገዶ የገባበት ማጥ መሆኑን ባውቅም ከዛሬ አቋሚ ተነስቼ ሳየው ነጭ ሽብርን ቀይ ሽብር የሚል ከማርከስ የተወሰደ አብዮታሚዩ መፍትሄ ማንሳቱ ስተት ነበር ላለሁ አብዛኛው የቢሮክራሲ መዋቅር የኢህፓ ድጋፍ ስጪ ስለነበር ተፈጻሚነቱ ምን ያህል ይሆን እንደነበር ባላውቅም ነፍሰ ገዳዮች ለህግ ይቅረቡ በሚል ህጋዊ መድረክን ባለቀቀ መንገድ የኢህፓን ሽብር ለመቋቋም መሞከሩ ይሻለን ነበር

ደርግን የመሰለ ጅብም ሰው ለመብላት የመይሶን ሪዮት ዓለማዊ ድጋፍ አይጠብቅም ከመይሶን ጋር ከመስራቱ በፊትም ሆነ በኋላ ፋሽስትነቱን አረጋግጦ የሚጎዳውን ጎድቷል እኛ ለህዝብ የሚጠቅሙ እርምጃዎችን ለመጠቀም የሞከርነውን ያህል ፋሽስታዊ እርምጃዎቹም ተጠቃሚ አላጡም በእኔ ግምት የፈለገውን ገለልተኛ አጣሪ ቡድን ቀይ ሽብርን ቢመረመር መይሶን በአመዛኙ ሽብር የተካሄደበትን እንጂ ሽብር ያካሄደ ድርጅት እንዳልሆነ ሊመሰክር የሚችል ይመስለኛል ስለዚህም ለተጨባጭ ወንጀል ተጠያቂ መሆንና ለስህተተኛ መፈክር የፖለቲካ ኃላፊነት መውሰድ ይለያያሉ መኢሶን ለዚህ መፈክር የፖለቲካ ኃላፊነት መውሰድ አለበት ስል ቢቀር ቢቀር የራሱን የፖለቲካ አመራርና ዲሲፕሊን ሊሰጠው በማይችለው መፈክር ጠሪ በማድረጉ በተለይ ሰብአዊ ህይወትንና የሕግ ልዕልና ክብረ አግኝተው በማያውቁበት አገር ይህንን በዘፈቀደ አገዛዝ የሚያመጭ ወንጀለኛ መፈክር በማንሳቱ ነው በግሌ ዛሬ ሳት ተኛ ሲለኝ በኢትዮጵያ አብዮት ውስጥ እንኳን ልገድልና ላስገድል የገላመትኩት ባይኖረኝም የጊዜውን መንፈስ ተከትሎ እሳት ይተፉ የነበሩ አብዮታዊ ጽሁፎቼ ተጠያቂነቴን ጀግና ባልጠፋበት አገር ለፈሪነት አብዮታዊ በበዛበት ሁኔታ ለህጋዊነት ባለመቆሜ ስህተተኝነት የነቀበላለሁ የሰው ህይወት ተሳስቼ ከእጄ ወርቆ ተሰበረ የሚባል ብርጭቆ አይደለም ስለዚህም የምመኘው ነገር ቢኖር የመእሶንና የሃያፓ ለዚህ እልቅት ታሪካዊ መነሾና ፖለቲካዊ ምክንያት በየፊ ናቸው ስላደረጉት አስተዋጽኦ ከእንግዲህ እንደዚህ አይነት እልቂት ላለማስቻል በተፈጠረ ቁርጠኝነት ቢወያዩና ከዚያም ከሁለቱ የተወጣጣና ከሁለቱም ያልሆኑ በገለልተኝነታቸው የታወቁ ሰዎችን የጨመረ ኮሚቴ ተቋቁሞ ብዙውን ነገር ቢያጣራ ነው ሁላችንም የምናዝንበት ሁኔታ እንዲፈጠር ነው የዛሬ ፍርድ የገምደል አሸናፊዎች ለፖለቲካ ግባቸው ሲሉ ስለ ቀይ ሽብር የሚያደርጉት ውጣ ውረድ የታሪክን ስተቶች ለመመርመር በፖለቲካ ትግል ውስጥ የተፈጸሙ ወንጀሎችን ለማጣራት አያስችልም ይህ የታሪክ ፍትህ ፍለጋ ሳይሆን ሌላውን በቂም በቀል ዳግማዊ ፍጅት እንዲያካሄድ ጋብዞ በግርግር ለመደላደል የሚሞከር የአድዋ ጮሌነት ነው መእሶንና የሃፓ የኢትዮጵያን ፖለቲካ አቅጣጫ ለመወሰን ከእንግዲህ ግንባር ቀደም ታሪካዊ ሚና ይኖራቸው ይሆናል አገራችን ካለችበት አዘቅጥ እንድትወጣ ሊያደርጉት ከሚችሉት የፖለቲካ አስተዋጽኦ ዋነኛው ሁለቱም ከውድቀታቸው የቀሰሙትን ትምህርት ለተከታይ ትውልድ ማስተላለፍ መሆን ይኖርበታል ኢሃፓና መይሶን ኢድሃቅ ውስጥ መተባበር መጀመራቸውን ስሰማ ደስ ያለኝ ይህን ያህልም ከቲፔሌፍ ጋር በጋራ ለመታገል ስለሚያስችላቸው አይደለም ይህ አሳዛኝ የእኛን ትውልድ የታሪክ ምዕራፍ ምናልባት አብሮ ለመገምገም ይበቃሉ የሚል ተስፋ ነው ከቲፒልፍ ጋር በሚያደርጉት ትግል ተቃዋሚነታቸውን ከመደገፍ አልቆጠብም አቋማቸውን ሁሌ ለመደገፍ አንዳንድ የሆዴን የሚያሳምሙኝ ቅመሞች አሉበት አዲሱ ትውልድኛ ባለፍንበት መንገድ እንዳያልፍ የተቻለውን ያህል ለመጣር እስከሞከሩ ድረስ ግን በሙሉ ልቤ ያበሬያቸው ነኝ እኔም የሚደርስብኝን ወርተራ ገብቼ ዘብ ለመቆም ዝግጁ ነኝ ምናልባት ለዛሬ ፖለቲካ ጴንጤነት ያስተዋጽኦ ካደረጉት ምክንያቶች አንዱ ደርግ ጽሕፈት ቤት ታስረን በመጀመሪያዎቹ ሳምንት ውስጥ ያጋጠመኝን የሚከተለው ሁኔታ ነበር እኛ ፋሲካ ሊደርስ ሲል ተገዝቶ እርዱን እንደሚጠባበቅ በግ የመገደያችንን ቀን ስንጠባበቅ የነበረው እስር ቤት ውስጥ በየቀኑ ከተለያዩ እስር ቤቶች ተለቅመው እየመጡ ማታ ማታ የሚገድሉ እስረኞች የሚታገሩበት አንድ ክፍል አለ ብዙውን ጊዜ ድምፅ መስማት እንጂ ውስጡ ማን እንዳለ ማየት አንችልም አንዱን ከሰዓት በኋላ የዚህን ክፍል ቁልፍ የያዘው ወታደር ባለመኖሩ ነው መሰለኝ ሁለት ከፖሊስ ጣቢያ ያመጧቸውን እስረኞች ውጭ ልናያቸው የምንችል ቦታ አስቀመጧቸው ሁለቱንም አውቃቸው ነበር ደሳለኝና አክሊሉ ይባላሉ ደሳለኝ እርስ ዩኒቨርሲቲ እኔ ምንሊክ ተማሪ ሆነን የመጀመሪያውን ማርክሳዊ ጽሑፍ ያስነበበኝ እንደ ነገሩ የመጀመሪያው ህዋስ ውስጥ ያደራጀኝ ሰው ነበር አክሊሉን ደግሞ ሲውዘርላንድ ሲማር ነው የማውቀው እርሱ የኢህአፓ እኔ የመእሶን አባል ሆነን በአውሮፓ የተማሪዎች ማኅበር ውስጥ ተሳትፈናል ሁለቱም ማታ እንደሚገደለው አውቀውታል ከሰዓት በኋላ በአስር ሰዓት እስረኛ ለምን እንደሚወሰድ የታወቀ ነበር መነጋገርን ብንችል ኖሮ ለመወቃቀስ ይቅርና ሰላምታ ለመለዋወጥም የሚቻልበት ሁኔታ አልነበረም ከጥቂት ሰዓታት በኋላ ወደ ሞት የሚሄድን እንደምነህ ቢሉት ምን ዋጋ አለው ላይኛው ቤት ቀጠሮ ወስደን አንቀጥለው ነገር ክርክር ቢጀምር ምር ሊጠቅም ወንድም ሲጃራ አለህ ብቻ ነበር ከአክሊሉ የሰማሁት የጋራ አራጅጅ ልንወርቅ ነው እንደዚያ ስንራገጥ የከረምን የሚል ቁጭት እያበገነኝ ያለችኝን ሲጃራ ለወታደሩ ሰጥቼለት ከእንባ ጋር እየተናነኩ ወደ ሞት መጠባበቂያ ክፍሌ ውስጥ ገባው እንግዲህ አቶ ሀጎስ አሁን መጨረሴ ነው አንተን እየረሳው በፖለቲካና በእንጀራ ምክንያት በአንድ አገር ለመኖር ያልቻለን ወዳጄን እያስታወስኩ ስለ ጻፍኩት ረዘመብኝ ከአንተ ስሰናበት እነዚህ ወዳጆቼም ልሰናበትና ምናልባት እቺን ጽሑፍ ሲያነቡ በኢትዮጵያ የዛሬ ፖለቲካ ካርታ ውስጥ የት እንደሚመድቡኝ እንዳይቸገሩ ስላለሁበት ቦታ ትንሽ ልንገራቸው ዶክተር ደረጀ ለጽሑፋቸው መደምደሚያ የሚከተለውን አስፍረዋል ዛሬ የየትኛውም ድርጅት አባል አይደለሁም በጀርመንኛ የድል አባቷ ብዙ ነው መሸነፍ ግን እንጀራ አባት ብቻ ነው ያላት የሚል ተረት አለ እኔም ዛሬ የሜሶን አባል ያልሆንኩት ያሸነፈ ይመስል የነበረ ጊዜ አለሁ ብዬ ሲሸነፍ አይነ ላፈር ስላልኩት አይደለም ይህ ድርጅት ለተቋቋመለት አላማ ያለኝን ታማኝነት ለብዙዎች ዕድሜ ልኬን ለሚያጎድዱኝ ላለፉትና ዛሬም በሕይወት ላሉ አባሎቹ ያለኝን ፍቅር ሹመትም ሽንፈትም የጀግናም ዛቻ አያስጥለኝም በፖለቲካ ደረጃ በመኤሶን አባልነት እንዲቀጥል ያደረገኝ ከድርጅቱ ጋር የሆነ ግጭት አካሄጄ ሳይሆን ራሴን በግል ከፖለቲካ ለማራቅ ስለወሰንኩ ነው ይህም እሳት የፈጀው አመድ ይፈራል እንደሚባለው ሆኖ ከሞት አፋፍና ከአምስት ዓመት እስር መመለስ ፖለቲካና ኮረንቲን በሩቅ ስላስባልኝ አይመስለኝም ምሁር ተብዬ እንደመሆኔ ለዚህም ሽሽት እንዲሁም ምሁራዊ ምክንያቶች አሉኝ ፖለቲካ የተውኩት አንድኛውም ለህብረተሰቡ ተብሎ የሚነደፍ ጫማ ሁሉ የኋላ ኋላ የህዝቡ ነገር የሚያስቆርጥ እየሆነብኝ የትኛውን ጫማ ለመንደፍ እንደምታገል ግራ ገብቶኝ ነው ጆርጅ ቡሽ ጥሩ ነው የሚለው የካፒታሊዝም ጫማ ከብዙ ዓመቶችን በኋላ ለእርሱና ለዘመዶቹ ነው እንጂ መንደላቀቂያ የሆነው የእኛ ዘመዶችማ እንደ ባሪያ ሰንሰለትም ባይሆን ይኸው ቆረቆረም ብለው ሰሞኑን በተቆራፈደ እግራቸው ሰልፍ ወጥቷል ነበር ሁለተኛ ሪያውተ ዓላማዊ ምክንያቴ ደግሞ በመደብ በተከፋፈለ ህብረተሰብ የፖለቲካ ስልጣን ሁሌም የገዢ ክፍል መገልገያ ስለሚሆን የፖለቲካ ድርጅት ዓላማ ደግሞ ስልጣን መጨበጥ ስለሆነ ይህ ፈሪ ነኝ ሲል ከርሞ ጀግንነት አማረው እንዲያት በለኝና 15 ቀን ይሁን 15 ዓመት ሸፍቶ ተራውን የሚገዛ ሳይሆን ገዢ ለተባለ እጅ የማይሰጥ የእድሜ ልክ ሽፍታ መሆንን ስለመረትኩ ነው በዚህ ጸረ ፖለቲካ አቋሜ የሜይሶን አባል ለመሆን ካልቻልኩ ለባዮሎጂ ብዬ የኦኤልኤፍ አባል የምሆንበት ምክንያት አይኖረኝም ይልቁኑ የተለያየ ሁኔታዎች ተገጣጥመው ለሞራል ድጋፍ የሚያበቃ ዝምድና ማልፈጠርኩም ድርጅቱና አባሎቹን አለማወቄ አንዱ ምክንያት ሊሆን ይችላል በአካባቢው ካን ኦሮሞን አብሬው ነጻ ላወጣ ቢራ አብሮ መጠጣትን ለሚያህል ቁም ነገርም የማውቀው የለኝም ዋናው ግን የመሳሪያ ትግልን በግልጽ ያላወገዘ ድርጅት የኔን ሙሉ ድጋፍ ስለማያገኝ ነው ለፈለገው ምክንያት ክላሽን የያዘ ጀግና ሊገደል የሚሰናዳ ወንጀለኛ ነው የሚለው አቋሜ ቲፒልፍን እንድቃወም ብቻ ሳይሆን ኦኤልፍንም እንዳልደግፍ ነው የሚያረገኝ እናንተ ጉልበተኞች መሆናችሁን ባውቅም ከእናንተ የማይቀር ጥቃት ራስን ለመከላከል ለተገቢ ጦርነት መዘጋጀት የሚለው ሰበብን አልቀበለም እናንተ ማስገበር እንጂ መተባበር እንደማትፈልጉ አውቃለሁ እናንተ ላይ ሰላማዊ ተቃውሞ እንዴት ማደራጀት እንደሚቻል አላውቅም የማውቀው ነገር ለዚህም የፈለገው አይነት ቅዱስ ዓላማ ቢሆን የማልደገፈው ነገር ለፖለቲካ ችግሮች በጦርነት መፍትሄ ለማምጣት የሚጀመር ጉዞ ማለቂያ የሌለው መከራና ስቃይ በህዝብ ላይ ስለሚያመጡ በምንም ምክንያት እንደ አማራጭ መቅረብ እንደሌለበት ነው ብዙውን ጊዜ በጦርነት የሚገኘውም ድል የፒሪክ ድል ካስገኘው ጦርነት ያላነሰው ውድቀት የሚያመጣ ድል ነው በሌላ በኩል ደግሞ የጭቁን አማሮች መሪ ፕሮፌሰር አስራት ለክቡር ፕሬዝደንት መለስ ዜናዊ ኦሮሞ ላይ እንተባበር ብለው ሲማፀኑ የማወግዘውን ያህል የኦሮሞን ግንባር አብረን ተጋብተናል ወዘተ ከሚል ከአማራ ጋር በትግሬ ላይ ለማበር የሚያደርገውንም ጥረት አወግዛለሁ አላቂ እንጂ አሸናፊ ለማይኖርበት የብሔረሰቦች ጦርነት መበዋደንን በየትኛውን መልኩ አልቀበለውም። አቶ ሀጎስ በመሰረቱ ፖለቲካ ትቶ አልፎ አልፎም የአገር ጉዳይ ሆኖ በእረፍት ጊዜ ፖለቲካ ውስጥ ሲገባ የድርጅቱ አባል ሳይሆን መድረኩ ላይ መውጣት ጥፋተኝነት ሁሌን ለመውቀስ የፈለጉትን ዛሬ ለማውገዝ ነገ የተሻለ ከሰራ ለማወደስ ያስችላል እናንተን ለምሳሌ ደርግን ስትጥሉ የደርግን ሰራዊት ስታሸንፉ ደግፊያቸዋለሁ ዲሞክራሲን ታመጣላችሁ የሚል እምነት ኖሮኝ ሳይሆን የደርግ መኖር በራሱ የሰላም እንቅፋት ነው ያለእናንተ ግን ሰላም ሊኖር አይችልም ከሚል አቋም ትነስቼ ነው የዘኒ ኖት ማነጉዳ ዱሎሜ ጉቱ ላለኒቤኮ ናማገረዋያዶት ማዲ ላለኒቤኮ ቴምያኔረበው መዲ የወታደራዊ ድል የእናንተ መሆኑን ተቀበለው የሞራሉንና የፖለቲካውን ድል የመጋራት መብት ካላቸውና በተለይ የድህር ደርግን ኢትዮጵያን የማስተዳደር ኃላፊነት መካፈል ከሚኖርባቸው ድርጅቶች ጋር እንድትተባበሩ ነበር ምኞቴ እናንተ ግን ይህንን ደርግን የመጣል ታሪካዊ ሚና ከመጨረሳችሁ የቲፒሌፍን የበላይነት ለማጠናከር ወደ ጣርዞራችሁ ስለዚህም ተቃዋሚያችሁ ሆንኩኝ ከነፍጠኛ ጸረ አጋሜ ትግል ጋር ሳልደባለቅ የቲፔሌፍን የበላይነት ለመመስረት ከጉልበት ጀምሮ እስከ ፖለቲካ ትብብሮች ድረስ የምታደርጉትን ጥረት ከመቃወም ወደ ኋላ አልልም አስመራ ያለ አንዳች ጥይት ነጻ ስትወጣ ስትያዝ ያላልኩት አውቄ ነው ፈርቼ የነበረው ውልቂት ስለቀረ በጣም ነው ደስ ያለኝ አሁንም ኤርትራንና ኢትዮጵያን እንዲሁ ሁለት የጎረቤት አገሮች ማየት ገና ባይዋያደኝም በኤርትራ መገንጠል ድሮ ከነ ሐማሴን የኢትዮጵያ ዋንጫ ሲወስዱ የመበሽቀውን ያህል እንኳን አልተሰማኝም እኔ የማያልቅ የጦርነት ምክንያት እስከተወገደ ድረስ የኢትዮጵያን የሰሜን ድንበር መረብ ላይ አበቃ ቃሮር ድረስ ብዙም ግድ የለኝም የጣሊያን የአርባ ዓመት የተለየ አገዛዝ ያስከተላቸው ልዩነቶች ብልጫ ሆኑና ከሌሎች ሁሉ የተሻለነን የሚለውን የኤርትራ ንዑስ ከበርቴ ጉራ ያስቀኛል ኤርትራን የአፍሪካ ሲንጋፖር እናደርጋታለን የሚለውንም የአገር ኢኮኖሚን ገንብቼ ባላውቅም ከመጽሐፍ ያገኘውት እውቀት ከንቱ ምኞት እንዳይሆን ያሰጋል ታስብለኛለች። ብለኛለች ይህም ሁሌ ሆኖ ግን ኤርትራ ውስጥ ዛሬ የደርግ ቡምብ በሚያደር ሰው እልቂት የተነሳ የልቅሶ ሳይሆን ሰላም ሰፍኗል አዲስ አገር እንገነባለን የሚል ተስፋ ስለፈነጠቀ የሚሰማውን የደስታ ውካታ እኔም በአዲስ ነው የምሰማው እነዚህም ምሳሌዎች የሰጠሁ በሪዮት አለም ምክንያቶች ብቻ ሳይሆን እንደ መሰለኝ ለመውቀስና ለማሞገስ እንዲመቸኝ ብዬም ጨመር የየትኛውንም ድርጅት ባንዲራ እንደማላውለበልብ ለማሳየት ያህል ነው በተለይማ በጀግና ደም የሚታጠብ በእጄ ማልነካ ገፋቢል የኢትዮጵያን ጀግኖች ወኔ ለመሰለብ እስከጠቀመ ድረስ በየጦር ግንባሩ የማውለበልበው ነጭ ባንዲራ ብይዝ ነው በእነዚህ ፖለቲካዊ ምክንያቶች ብቻ ሳይሆን አቶ ሀጎስ የግል ችሎታዎች ለፖለቲከኝነት ብቁ አያደርጉኝም በርናንድ ሾ የሚችል ያደርጋል የማይችል ያስተምራል እንዳለው ነው ጀግና ሆኖ መታገል ወይስ ፈሪ ሆኖ መገበር በሚል ሐምሌታዊ ሼክስፒራዊ ጥያቄ የማልፋጠጥበት አገር ቢኖር ኖሮ እድሜ ልኬን ፖለቲካ በዞርበት ሳልደርስ ከፊል ተማሪ ከፊል አስተማሪ ሁኜ አገሬ መኖርን በመረትኩ ነበር ትልቁ የግል ምኞቴ ይቺን በአጋጣሚ በአልባሌነት ከያፓና ከደርግ ጥይት ተርፋ ሳትወድ ፈረንጅ አገር እያረጀች ያለች ህይወቴን አገሬ ገብቼ ምናልባትም ከሁላችንም የበለጠ ፖለቲካንና ሰብዊነትን ማዋሃድ ይቻለው በነበረ ወዳጄ ስም በምትጠራ ሀይሌ ፊዳ ኮሌጅ አስተማሪ ሁኜ እጄ ቀንቀን ሾክ ማታ ማታ ሲያሰኘው የከተማ ሞከንን ቦምብ ቅዳሜና እሁድ ያለ ስጋት ብዕር ብቻ የሚጨበጥበት ሁኔታ ውስጥ መኖር ነው አቶ ሀጎስ ይህን ስታነብ አንተ ጉረኛ ፈሪ ምንም ውስጥ ከሌለ አርፎ ሰርቶ መብላት ብቻ ከፈለክ ማንዞር ብሎ እንዲያይ ነው ትልኝ ይሆናል ይህ ያህልም ያንተን የፈሪ አባራሪ ቂም በቀል ብቻ አይደለም የምፈራው ጀግኖች ስትታኮሱ ተባራሪ ጥይት ይመታኛል ብዬ ብቻም አይደለም የፈሪ ይሁን የጀግና በፖለቲካ ምክንያት የሚሞት ሰው ሬሳ ማየት ስለምፈራ ነው የኢትዮጵያ ጀግኖች ሆይ ከኮስታሪካ ተማሩ ነፃ ወጪ ቦምባችሁን ጥላችሁ የከተማ መኮንንን ቦምብ ያዙ ሕዝቧ ጀግና ሆና የሚባልለት ሳይሆን ፈሪ ሆኖ በልቶ የሚያርባት ኢትዮጵያን እንመስረት ደረጃ ለማየው በርሊን 984 ውድ የብሪዥ ሚዲያ አርማሽ ተመልካቾቻችን ትረካችን እዚሁ ላይ የሚያበቃ ሲሆን ለጽሁፉ ዶክተር ደረጃ ለማየሁን በድጋሚ እናመሰግናለን ከኛ ጋር ስለቆያችሁ እናንተንም ከልብ እናመሰግናለን ጀናሚል ሚደለቶ ታላቲ ቱዱበታ ቴዮማ ጀሰቦኛታ ዮዱ ሲሰኛታ ትልማጎታን ቤቀኔዮ ቶልማጎታን ቤቀኔዮ ድዋ በያጅራታ